ከደህነት ወለል በታች ከሚኖሩት 391 ሚሊዮን አፍሪካውያን ውስጥ 36 በመቶ የሚሆኑት በኢትዮጵያ ናይጄሪያ ና ዲሞክራቲክ ሪፐብሊክ ኮንጎ እንደሚገኙ የዓለም ባንክ በቅርቡ ይፋ ካድረገው ሪፖርት ለመረዳት ተችሏል የዓለም ባንክ አፍሪካስ ፐልስ አን አናሊስ ኦፍ ኢሹስ ሼፒንግ አፍሪካስ ኢኮኖሚክ ፊቸር በሚል ርዕስ ሰሙኑን ያወጣው ሪፖርት ከሰሐራ በታች የሚገኙ የአፍሪካ ሀገሮች 60 በመቶ የሚሆኑት የዓለም ድሀ ህዝቦች የሚገኙባቸው መሆኑን የሚያመላክት ሲሆን እነዚህን ህዝቦች የዓለም የደህንነት መመዘኛ ከሆነው 21 ዶላር በታ ተመልካቾች ገቢ በቀን እንደሚያገኙ አስረድቷል በእነዚህ ሀገሮች ከሚኖሩ ደሃ ህዝቦች ውስጥ 35 በመቶ ያህሉ ደግሞ ከደህንነት ወለል በታች ሆነ ኑሮን እንደሚገፉ ሪፖርቱን የሚያመላክተው። ከደህንነት ወለል በታች ናቸው የተባሉት 35 በመቶ የቀጠናው ህዝቦች አጠቃላይ ብዛት 391 ሚሊዮን መሆኑን ሪፖርቱ ገልጾ ከእነዚህ ውስጥ ደግሞ 36 በመቶ የሚሆኑት ህዝቦች የሚገኙት በኢትዮጵያ ናይጄሪያና ዲሞክራቲክ ሪፐብሊክ ኮንጎ እንደሆነ ሪፖርቱ አመለክቷል በዚህም መሰረት በሶስቱ ሀገሮች ብቻ 1ቶ4 ነጥብ ስምንት ስምንት ሚሊዮን ህዝብ ከደህንነት ወለል በታች በሆነ የኑሮ ሁኔታ ውስጥ እንደሚገኝ ነው በሪፖርቱ የተጠቀሰው ከሰሃራ በታች ባሉ የአፍሪካ ሀገሮች ውስጥ ለሚታየው የከፋ ደህንነት ከተጠቀሱት አበይት ምክንያቶች መካከል አንዱና ዋነኛው በአነስተኛ የመሬት ይዞታ ላይ የተመሰረተ የግብርና ስራ አለም ላቀቃቸው እንዲሁም ከግብርና ውጭ የሚገኙ የኢኮኖሚ ዘርፎች ለነዋሪዎች የስራ እድል የሚፈጥሩ አለመሆናቸውን ይገኙበታል ተብሏል ድህነትን መቀነስ የማይችል ደካማ የግብርና እንቅስቃሴ በእነዚህ ሀገሮች ለሚስተዋለው ድህነት አንዱ መገለጫ መሆኑን የሚጠቅሰው ሪፖርቱ ከግብርና ውጭ ያሉ የኢኮኖሚ ዘርፎች ደካማ በመሆናቸው በሀገራቱ የሚገኙት አብዛኞቹ ነዋሪዎች በራስ ስራ የሚተዳደሩ አለም ቤተሰብ ስራ ውስጥ ተቀጥረው የሚሰሩ መሆናቸውን በሪፖርቱ ተጠቅሷል የደህንነትና ግብርና ትስስር ደካማ የሆነባቸው ሀገሮች መሰረታዊ መገለጫ ደግሞ በኢኮኖሚ ውስጥ ከፍተኛ ድርሻ ሊይዙ የሚችሉ አርሶ አደሮች በአነስተኛ የእርሻ ይዞታዎች ና በቤተሰብ ውስጥ በሚተዳደር መሬት ላይ የእርሻ ስራን የሚያከናውኑ መሆናቸውንም ነው የተጠቀሰው በሌላ በኩል ከግብርና ውጭ በግል ስራ መተዳደር ወይም በቤተሰብ ስራ ውስጥ መቀጠር ከደህንነት ጋር በእጅጉ የተያያዘ መሆኑንም ያስረዳል ሪፖርቱ አያይዞም በእነዚህ ሀገሮች በተቋማት ውስጥ ተቀጥረው የሚሰሩ ወይም የሚተዳደሩበት ስራ ያላቸው እድሆች መጠን ከፍተኛ መሆኑን በቅርቡ በተደረገ ጥናት መረጋገጡን ጠቁሟል ይህም ማለት ጥሩ የደሞዝ ክፍያ ለማግኘት የሚያስችል ምርታማነት ማነት በእነዚህ ሀገሮች አለመኖሩን እንዲሁም መቀጠር ወይም ስራ ማግኘት በራሱ ከደህነት ማምለጥን እንደማያረጋግጥ ማሳያ እንደሆነ በሪፖርቱ ተመላክቷል በአጠቃላይ በእነዚህ ሀገሮች በስፋት የሚታየው በራስ ስራ የመተዳደረና በቤተሰብ ስራ ውስጥ ተቀጣሪ መሆን ልማድ በሀገራቱ የኢንዱስትሪ የመንግስቱ ሪዘርቭ አለመስፋፋቱንና በቂደሞዝ ደሞዝ የሚያስገኝ ስራ አለመኖሩን ጠቋሚ እንደሆነ ሪፖርቱ አስረድቷል በቀጠናው የሚገኙ በርካታ ሀገሮች የፖለቲካ አለመረጋጋትና ግጭቶች በተደጋጋሚ እያጋጠማቸው መሆኑን ከቅርብ አመታት ወዲህም በርካታ የፖለቲካ አመጾችና ተቃውሞዎች መስፋፋታቸው ሌላው በሪፖርቱ የተገለጸ የደህንነት ምክንያት ነው ለማሳያ ያህልም እንደ ኢሮያን አቆጣጠር በ2015 በእነዚህ ሀገሮች የነበረው የግጭትና አመፅ መጠን በጥፍ አድጎ በ2022 ላይ 2320 ግጭትና አመጾች መከሰቱን በሪፖርቱ ተጠቁሟል ጠቅላይ ግጭት ግጭትና የፖለቲካ አለመረጋጋት ውስጥ የሚቆዩ ወይም ወደ ኋላ ተመልሰው ወደዚህ ሁኔታ ውስጥ የሚገቡ አገሮች በቂ እድገት ማስቀጠል እንዳልቻሉና በብዙ አጋጣሚዎች የኢኮኖሚ መሸራተት እንዳጋጠማቸው በጥናቶች መረጋገጡን አመላክቷል እንደ ሱዳን ኢትዮጵያ ዲሞክራቲክ ሪፐብሊክ ኮንጎና ና ሶማሊያ ያሉ ሀገሮች በሚከሰቱ ግጭቶች የፖለቲካ ምርጫዎች ና በኢኮኖሚያዊ ችግሮች ምክንያት የተባባሰ ብጥብጥና ለመረጋጋት እንዳጋጠማቸውም በሪፖርቱ ተካቷል በሱዳን የተቀሰቀሰው የእርስ በርስ ግጭት የሀገሪቱን ኢኮኖሚ መሰረት እየሸረሸረ እንደሚገኝ የጠቀሰው ሪፖርቱ በዚህ በ2023 ዓመት መጨረሻ ላይ የሱዳን አጠቃላይ የሀገር ውስጥ ምርት እድገት ወይም ጂዲፒ በ12 በመቶ እንደሚቀንስ መተንበዩን ገልጿል በኢትዮጵያ የትጥቅ ግጭቶች ድርቅና የምግብ ዋጋ ንረት ባለፉት ዓመታት የተገኘውን የደህንነት ቅነሳ ወደ ኋላ እንዲመለስ ማድረጉን በሪፖርቱ ተጠቅሷል ግጭትና አለመረጋጋት የአገሮችን ኢኮኖሚ ወደ ኋላ የሚመልስና እድገትን በከፍተኛ ደረጃ የሚያዳክሙ ስለመሆናቸው ሁነኛ ማሳያዎች መሆናቸውንም አስረድቷል በቀጣዮቹ ዓመታት በኢትዮጵያ ለሚጠበቀው እድገት ስኬታማነት ከትግራይ ክልል አስተዳደር ጋር የተደረሰው የሰላም ስምምነት በአሁንታዊ መልኩ መተግበር አይነተኛ አስተዋጽኦ እንደሚኖረው በሪፖርቱ የተገለጸ ሲሆን የሰላም ስምምነቱ አሁንታዊ አፈጻጸም ሀገሪቱን ወደ ኢኮኖሚ ማገገሚያ ፕሮግራም እንደሚወስዳት በሪፖርቱ ተጠቁሟል በኢኮኖሚ ማገገሚያ ፕሮግራም የሚመራው እንቅስቃሴም በጠንካራ የካፒታል ኢንቨስትመንት ላይ መሰረት ያደረገ የኢኮኖሚ እድገት በመፍጠር የሀገሪቱ ኢኮኖሚ እንደ ኢሮያን አቆጣጠር ከ2024 እስከ2025 ድረስ በአማካይ የ7 2 በመቶ እድገት ሊያስመዝግብ እንደሚችልም ሪፖርቱ ጠቁሟል በዚህም እንደ ኢሮያን አቆጣጠር በ2024 የ3 የ13.5 በመቶ ቅናሽ የታየበት የመንግስት ወጪ ከነበረበት ሁኔታ ወጥቶ የ12.7 በመቶ እድገት እንደሚኖረው በቀጣዮቹ ዓመታት የሚጠበቀው አጠቃላይ ኢኮኖሚያዊ እድገት የሚደገፈውም በአገልግሎትና በኢንዱስትሪ ዘርፎች ጠንካራ እንቅስቃሴ መሆኑን ሪፖርቱ አመላክቷል